ሮቦት ሲነሳ ሁሌም ስሙ አይጠፋም። በእያንዳንዱ አገልግሎት ፊልሞቻችን ውስጥ የሱ አሻራ ጉልህ ነው። በገዛ ካሜራው ማገልገል ብቻ ሳይሆን በህመም እንኳን ቢሆን ደከመኝ ሰለቸኝ ሳይል በጉልበቱ የሚችለው አድርጓል። በአብዛኛው ማለት ይቻላል በሁሉም የሮቦት አርት ሚኒስትሪ ፊልሞች ተሳትፏል። ኤርሚያስ ተክለማርያም አሁንኩም ልጅ ዛሬ አንድ ነገር ልነግርሽ ነው። አንቺ ጥሩ ሰው ነሽ። ልጅ አንቺን አግኝቶ መለወጥ መቻለ ነበር ግን አልሆነ። ኤርሚ ሰብካል፣ ኤርሚ ተውናል፣ ኤርሚ ቀርጻል፣ ሮቦት ከተባለ ኤርሚያስ አለ። ኤርሚያስ ተክለማርያም እግዚአብሔር በስራው ጻድቅ ነው። ወዳጁ ኤርሚ የምድሩ ጉዞውን ጨርሶ ወደ አባቱ ተሰብስቧል። ሮቦት አርት ሚኒስትሪ ሁሌም ያስታውሰዋል። እኛ ወደ እሱ እንሄዳለን እንጂ እሱ ወደ እኛ አይመጣም። ይህንን ፊልም ለኤርሚያስ ተክለማርያም ማስታወሻ ይሁን። ሰላም ለካለ በጣም እንደው አንተ ልጅ ነው መደረብ አይ ፊውነ አውጣ
በተለይ እነዚህ ጎዳና ላይ ለሚቆሙ ናይት ክለብ ውስጥ ደሞ ስጋቸው ለሚሸጡ ሰዎች
በጣም ትልቅ ይሆናል እና ሸክም ያለኝ ሰው ነኝ እና መቼም እዛው በመሰከረላቸው ያው ለይታም ለሰው አይምሮ ጥሩ ስላልሆነ ቤተክርስቲያን አንጥቼ እናንተ ባላችሁበት ትምህርት ተመረው ደቀ መዝሙር ለማድረግ ይሄ ትልቅ ሸክም አለኝና ቤተክርስቲያን ቦታ እናሰፍራበት ፈቅድልኝ ይሄንን አይነት ሐሳብ ስላለኝ ፓስተር በዚህ ጉዳይ ላይ ምን ትለኛለህ? ጥሩ ሐሳብ ነው። በእውነት በጣም የሚደነቅ ሐሳብ ነው። እግዚአብሔር ይባርክ። ጥሩ ራእይ ነው እዚህ የተነሳው። ብዙ ሰዎች እኮ በእንደዚህ አይነት አስከፊ ህይወት እየኖሩ ጌታን ሳያገኙ ይያለፉ ነው። ይሄ ትልቅ ራእይ ነው እዚህ የተነሳው። እኛ አዳራሽ መስጠት ብቻ አይደለም፣ ሌላም ማድረግ ያለብን ነገር ካለ ከጎንህ ነን። በርታ፣ እግዚአብሔር ይባርክ። በማንኛውም ነገር ከጎንህ ነን። ፓስተር ተባረክ። ተከናውኑ፣ ጸልዩልኝ። እሺ፣ እንግዲህ ያው እኔ አመጣለሁ። እንግዲህ አብረን ተያገዘን እግዚአብሔር መንግስት መሰረው። ሲስተር እንግዲህ ያደረሽ በርታ። ይሄ ማለት አየህ፣ ጌታ ኢየሱስ ጋለሞታዎች ሴተኛ አዳሪዎች ወደሱ ይጠራ ነበር በመህረት በፍቅሩ። ምህረት ተደርጎልሻልና ሂጂ፣ ኃጢአት ተሰረየልሻልና ሂጂ ያለ በፍቅር ይሸኛቸው ነበር። ሉቃስ ምዕራፍ 7 ላይ መግደላዊት ማርያም ከእግሩ ስር መጣ ኢየሱስ ሆይ ማረኝ ያለች በጸሎቷ ስታብሰው ልጄ ሆይ በሰላም ሂጂ እምነትሽ አድኖሻል ያላት። ዮሐንስ ወንጌል ምዕራፍ 8 እንደዚሁ ተወገር ብለው በሙሴ ህግ ከሷት ስትመጣ ጌታ ግን ከናንተ ኃጢአት የሌለበት ይገራት ብሎ በሰላም ነው ይሸኛት። ስለዚህ ጌታ ኢየሱስ ክርስቶስ ያገለገለው ራእይ ነው ለታገለግል የተነሳው። እንደ ስም ሰማያዊ ራእይ ነው ይዘ የተነሳው። አሜን አሜን። እግዚአብሔር ይባርክ። አሜን አሜን። ተባረክ። አሜን ተባረክ። አሜን። እግዚአብሔር ለኔ ባደረገልኝ ነገር ላይ እግዚአብሔር ከሰጠኝ ጥቂቱን ደግሞ በመስጠት ካንተ ጋር መሆን ፈልጋለሁ። ቤት አለኝ፣ የመሰከርክ መታመጣቸውን ሴቶች እየመጣ ፈለኩ ሰዓትና ጊዜ መተመጸልኝ በቤቱ መገልገል ትችላለህ። ሁለተኛው ደግሞ በጣም ልቤ ውስጥ እግዚአብሔር ያስቀመጠው ነገር ምንድነው? አንተ ለሊት ነው ጀዞ ከመተመሰክርላቸው ለቤተሰቦች ለሚስተህም በጊዜ መدرس አለበት። ሪስክም አለው ለሊት በግር የቡሮ ይሄዱ ይሄን አገልግሎት ማገልገል። ስለዚህ ትርፍ መኪና አለ፣ እሱን መኪና እንሰጣለን። ዘጥህና በዛ መኪና ተገለገልበታል። ለዳጅ ግን አያሳስብህም፣ እሱን እኔ ነኝ የምሞላው። ሰርቪስ በሚያስፈልግበት ሰዓት ሁሉን ወጪ እኔ ነኝ የማረገው። አንተ እንድትገለገልበት ብቻ ነው፣ የእግዚአብሔር ስራ እንዲሰራበት ነው። እንደው ግን እንደኔ ስራው በጣም ከባድ ስለሆነ ምናልባት እግዚአብሔር ደግሞ ያሸከመሽ ሌላ ሸክም ስለሚኖር እንደው በስሜታዊ ይሄንን ስራ ውስጥ እንዳትገቢ። እኔ ራሴ ይሄንን እድል ስላገኘሁኝ እግዚአብሔርን አመሰግናለሁ እና እድሉን መጠቀም ስለምፈልግ እባክህ አትከልክለኝ። ግዴለም ይሄንን እድል አትስጋብኝ ካልሽ ጌታ ይባርክሽ። ምክንያቱም ጀምሮ ማቋረጥም ጥሩ ስላልሆነ በስሜት እዚህ አገልግሎት ውስጥ እንዳትገቢ ብዬ ፈርቼ ነው እንጂ መቼም እግዚአብሔር ሰው ይፈልጋል። ማለት እነዚህ ሴቶች ደግሞ ይመጣሉ፣ ልብስ ያስፈልጋቸዋል። እንደምታውቂው ከወንድ ጋር አድረው ነው ገንዘብ የሚያገኙት። ብዙ አይነት በስነ ልቦናም የተጎዱ ሰዎች ናቸው። እነዚህን ትሪት ማድረግ ያስፈልጋል፣ ሰው ያስፈልጋቸዋል። እና እውነት ነው፣ እግዚአብሔር ሲከብር ነው እኛ የምንከብረው። ሽባ ቢተረተረ ውር ቢበራ አንካሳ ቢዘል ክብሩ ለማን ነው? ለእግዚአብሔር ነው። እነዚህ ሰዎች ቢድኑ የጌታ ናቸው፣ የግላችን አይደሉም። ምክንያቱም አዋሽ ባንክ ወይ ዳሽን ባንክ፣ ንግድ ባንክ ወስደን አናስቀምጣቸውም። የማናቸው እግዚአብሔር ነው። እግዚአብሔር ሲሰራ እኛ ገንዘብ ሆነን ደግሞ እግዚአብሔር በሚከብርበት ሰዓት እኛም የበረከቱ ተካፋይ ለመሆን በዚህ አገልግሎት ላይ ቀኝ እጅሽን ለኔ ስለሰጠሽ ጌታ ይባርክሽ። ወይዘሮ ሶስ ነው በእውነት ነው የምልሽ። እኔ በእህቶቼ ብዙ ነገር ያየው ሰው ስለሆንኩ የሴቶች ሸክም አለኝና ይሄ ሸክም የኔ ነው ብዬ አስብ ነበር። እግዚአብሔር ደግሞ አንቺ ስላስነሳ ቤትሽን መኪናሽን ለዚህ አገልግሎት ስለሰጠሽ ጌታ ይባርክሽ። እኔም ደግሞ በታማኝነት የእግዚአብሔርን ስራ እንድሰራ እግዚአብሔር ይርዳኝ። ተባረክልኝ ወይዘሮ ሶስ ነው። እሺ ወይዘሮ ሶስና በእውነት በጣም ነው እግዚአብሔርን ማመሰግነው። እውነት በጣም ተባረክ። ጌታ በነገር ሁሉ ይባርክሽ። እግዚአብሔር ይባርክሽ። የመጣችሁት እንግዲህ ከያው ወደሚሆነበት ከሞት በኋላ ላለ ህይወት ዋስትና ወደ ሆነበት ወደ እግዚአብሔር ቤት ነው። የእግዚአብሔር ቤት ደግሞ በክርስቶስ ኢየሱስ አምድ ላይ የተመሰረተ ነውና እናንተ እዚህ በመምጣታችሁ በጣም እድለኞች ናችሁ። ብዙ ሰዎች ይሄንን እድል አላገኙም። ምክንያቱም ነገ እንደነበረው ከነጎዳ እዚህና እዚህ ቦታ እንሄዳለን እያሉ ይሄንን ህይወት ሳይሆን ወደማይመች ቦታ ሄደዋል። እንግዲህ ትንሳኤና ህይወት እኔ ነኝ፣ በእኔ የሚያምንብኝ ቢሞት እንኳን ህያው ይሆናል አለ።
ሰው ደግሞ ከፍጥረቱ የቁጣ ልጅ ነው። በአዳም የተነሳ የወረሰው ኃጢያት አለበት እና ይሄንን ኃጢያት ደግሞ ማስወገድ የሚችል ታላቁ ሊቀ ካህናችን ክርስቶስ ኢየሱስ በቀራንዮው መስቀል ላይ ዋጋ ከፍሏል። አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል መካከለኛ የሆነ አንድ አለ፣ እሱም ሰው የሆነ ክርስቶስ ኢየሱስ ነው። ስለዚህ እናንተን ከእግዚአብሔር ጋር ሊያስታርቃችሁ ታላቁ ሊቀ ካህናችን የክርስቶስ ኢየሱስ ደም ዛሬ ለእናንተ ቀርቧል። ብርና ወርቅ እሱ የብር ችግር የለበትም። እሱ የሰው ልጆች ከሲኦል እንዲድኑ ክርስቶስ ኢየሱስን ልኳል። ክርስቶስ ደግሞ ሲመጣ ኃጢያተኝነትና ዓለማዊ ምኞትን እንድንከድ እንድንረሳ እንድንተው ነው የሚያደርገውና ስለዚህ እሱ የእናንተን ገንዘብ እግዚአብሔር አይቀበልም። አንድ ምሳሌ ልንገራችሁ። አሁን ቶርታ ኬክ አሰርታችሁ ለጓደኛችሁ ስጦታ ልትሰጡ ብትሄዱ ጓደኛችሁ ይከፋል። ቶርታው ኬክ የተገዛው 600 ብር ሊሆን ይችላል። ሰውየው ግን ያይሰጣችሁ ስጦታውን የሰጣችሁ ሰው ግን ሲከፍተው እዛ ፖርታ ውስጥ ምን ያያል? ዝም ብያል። ዝም ብያል ዊዊዊ የ600 ብር ኬክ አንጥቷል። ችግር የለውም ገንዘቡ ብዙ ነው ይላል እንዴ? አይደለም። የበሰበሰና የገማ ኬክ ይዞልኝ በመምጣቱ ብሎ እናንተ ምን ያረጋችኋል? ይቀየማችኋል። እግዚአብሔርም እንደዚህ ነው። በኃጢያት የመጣ መስዋዕት ማለት ለእግዚአብሔር የገማ እንጀራ ነው። እግዚአብሔር አሁን ካላችሁበት ነገር ሊያወጣ ይፈልጋል። ግን ስንና ሀገር ዝም ታዳሪነት ኃጢያት ነው። ቆይ ቆይ ያ ሼቦ ምን ምሳሌ እኮ እሱ የቤተክርስቲያኑ እኮ ዋና ነኝ የሚል ነው ታውቂያለሽ? አዎ ነው። ስሙን ከኛ ብር ይወስድና ከኛ ብቻ አይደለም ከመቃሚያ ቤቱ ከቤርጎ ከዛ ከቡና ቤት ይወስድና ለቤተክርስቲያን ይሰጣል። ምንድነው የሆነ ስም አለው ያው የሚሰጡበት አንዱ እንትን ነበር። በነገራችን ላይ እግዚአብሔር እንደዚህ አይነት ሰዎች ቢኖሩ በቤተክርስቲያን እግዚአብሔር የሚደሰት አምላክ አይደለም። ምክንያቱም እሱ የሚለው እናንተ ስሜን የምታቃልሉ ካህናቶች እያለ ነው በሚልኪያስ ላይ የሚናገር። ምክንያቱም እውርና አንካሳ የታመመን መስዋዕት ታቀርባል። ይህንን እንኳን ለአንድ ወዳጅ ወይም ለአለቃ እንኳን ታቀርባል ወይ? ለአለቃ ብታቀርብ እንዲህ አይነቱን ነገር ይቀበልሃል ወይ? የታመመና አንካሳን ነገር ብታቀርብ ብሎ ነው የሚናገር። ስለዚህ እግዚአብሔር እንደው በጣም ከመናደዱ የተነሳ የነሱን አምልኮ አልቀበልም ምን አለ በሩን የሚዘጋ ሰው በተገኘ ያለ እግዚአብሔር እንዴት እንደሚጸየፈው ይናገራል። በኃጢያት የተሰራ በኃጢያት የመጣ ገንዘብ እግዚአብሔር አይፈልግም። ለምን ብትሉ መጀመሪያ ያላችሁበት መስመር ትግክል ስላልሆነ መጀመሪያ ከገንዘባችሁ በፊት እግዚአብሔር ይወጣችሁ። አስተማከ ያው እኔ መስናቻው የበመጡ ነው ለበይ ኮርዳ ይባላል። ፓስተር ለከው የቤተክርስቲያናችን መጋቢና ሰላም ነው። ፋንደና በጣም ጎብዘዋል። ጌታ ይባርካችሁ። ፋንደና መጣችሁ። አሜን። ፋንደና እግዚአብሔር በጣም ድንቅ ነገር እያደረገ ነው። በጣም መጸለይ ይችላሉ። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። አሜን። ህዝብና በዛ ህዝብና በዛ ያገሪቱን ወሰና ሰፋ እግዚአብሔር እንደዚህ ይናገረኛል። ምን እንደማይታውቃላችሁ ወገኖቼ፣ ትልቅ ሰራዊት ሲመጣ ምንድነው አልኩኝ። እግዚአብሔር ለባሪያ እንደዚህ ብለህ ንገረዋል፣ ጅማሬ ታናሽ ቢሆን ፍጻሜ እጅግ ይበዛል ብለዋል። አሜን። ሃሌሉያ። በእውነት የሰራዊት አምላክ እግዚአብሔር እንደዚህ ይላችኋል፣ አንተ ታናሽ መንጋ እርስትን ይሰጣችሁ ያባታችሁ በጎ ፈቃድ ነውና አትፍሩ ይላችኋል እግዚአብሔር። አሜን። ሃሌሉያ። በእውነት እግዚአብሔር ትልቅ አምላክ እግዚአብሔር ይባርክ። ሰላም ደናሽ። እንግዲህ ወንበር እጥረት አለ ስብሰባ ላይ ነን። እስቲ አንድ አምስት ደቂቃ አንስጥሽና ልትነግሪኝ ነገር አለ። እኔ ዛሬ እናንተ ጋር የመጣው እውነተኛ ፍርድ ካለ እሱ እንድትሰጠኝ ብዬ ታውቃላችሁ። ከሰማያት ጋር ገና ድሮ በድህነት እያለ እውነተኛ ፍቅር ነበረ።
ሁላችንም አዝነናል። እህ ካንዳ አገልጋይ የማይጠበቅ ተግባር ነው። የኡለት ካንቺ እኩል ነው ልባችን የተነካው። እንዲሆናል ብለን አስበንም አናውቅ። በርግጥ ስለመኪና ላልሽው ነገር እኛም እሱ ነገር አሳስቦን ብዙ ጊዜ እየጸለይንበት እየተነጋገርንበትም ያለ ነው። እኛ ብቻ ሳይሆን አጠቃላይ ያገር አቀፍ የጸሎት ህብረትም እየጸለየበትና እየተነጋገረበት ያለበት ጉዳይ ነው። ምክንያቱም መኪናው ከየት መጣ እንዴት መጣ ለምን መጣ የሚለው አሳሳቢ ነው። በርግጥ የእግዚአብሔር ግራ ገብቶታል ማለት ይቻላል። ምክንያቱም አገልግሎት ጸጋን ሳይሆን ያያያለው ወይ ቁመና ነው ወይ መልክ ነው እንጃ ሌላኛው ሶስተኛው ምን እንደሚያ አላቀብኝ። እንዴ ይሄ ሰው ምን ያድርግ? እስራኤላውያን ባንድ ወቅት በዛ በምድረ በዳ እግዚአብሔር ስጋ አይሰጠንም ብለው ስጋ ነው ስጋ ሰጣቸው። መጽሐፍ ቅዱስ ግን ምን ይላል? ወጃውኑ በሞት ቀጣቸው ይላል። ለነፍሳቸው ክሳት ሆነባቸው ይላል። ልክ ይሄ ሰው በባዶ እግሩ በባዶ እጁ ነው ወደ ቸርች የመጣው ወደ ጌታ የመጣው። ጌታ ደግሞ አከበረው ከፍ ከፍ አደረገው ኮራ በእግዚአብሔር ላይ ተነሳ። ስለዚህ አብቂ እግዚአብሔር እንደሆነ ማስተንፈስም ያውቀበታል። እግዚአብሔር ከተቢያን ሰጥቶት ትዳር ሰጥቶት ካንቺ ሌላ ሴት ይዞ ይዞራ አሁን ያሳዝናል። በጣም ያሳዝናል። በጣም ነው ማዘ። እስቲ እንግዲህ ወገኖቼ እመቼስ እኛ እግዚአብሔር ባሪያዎችን አገልጋዮችን እግዚአብሔር ህዝብ ምን ማራ ሰዎች ነን ይሙት ብለን እቺም እንዴት ነው አንጸልይ? እመቼስ በመንፈስ ምን መራ ሰዎች ነን። እዚህ ደግሞ በመሐላችን እግዚአብሔር የጠራቸው ነቢያቶች አሉ። እስቲ እግዚአብሔር የሚለውን እንግዲህ በነብዩ በኩል እንስማ። ነብዩ ኮዳ አለ እዚህ በመሐላችን እግዚአብሔር የሚለውን እስቲ በሱ በኩል እንስማ። እኔ ወንገሎች እኔ የሞት አገልጋይ ነኝ ይቀባል ተባረካለ የሚል ቀባት እግዚአብሔር በኔ ላይ አስቀመጠ። በቃ ለባሪያው ለነብዩ ኤርሚያስ የተነገረው ቃል ላንተ በድጋሚ ይህንን እንድታገለግል ጠርቻለሁ ብሎ የተናገረኝ እግዚአብሔር ሁልጊዜ በእኔ የሚሰራው ሰዎችን በቃ በማስጠንቀቅ ወገኖች የሞት አገልግሎት እንዳገለግል ነው የተጠራው። ወገኖች ይህን ባልናገር እግዚአብሔር በቃ የዚህን ሰው ደም ከአንተ እጅ እፈልጋለሁ ስላገልግል ግድ ነው በቃ እናገራለሁ። ወገኖች ይችነት መታ ስሞቷን ስታ ስትናገር እግዚአብሔር አረጋ ያሳየኝ ነበር። ጌታ ሆይ ምንድነው ስል ያረጋ በደመና ተሸፍኗል እላዩ ላይ የተኛ አንድ ሰው እንዳለ ቢገባኝ ማንነቱ መለየት አልቻለሁ። ከሰማይ እጅ የሚመስል ነገር ተዘርግቶ ደመናውን ግፍፍ ሲያረገው ሰማያት ተኝቶ አይቻለሁ። ወገኖቼ እግዚአብሔር እንዲህ አለኝ፣ ስሜን በአደባባይ አሰድቧልና ማቆ ይሞታል ብሎኛል ጌታ ሆይ። ወገኖቼን ባልናገር እግዚአብሔር እኔን ነው የሚጠይቀኝ። ሌላ ምን እላለሁ? 15 ዓመት ጨምሬ ለባቢሎናውያን ወደ መቅደስ የመግባት ምክንያት እንደሆነና ህዝቤን እንዳፈለሱ
በህዝቤ ለመቅደሴ መበርበር ምክንያት ይሆኑ ዘንድ ባቢሎናውያንን ወደ መቅደሴ አስገብቶ እንዳስጎበኘ በዚህ ዘመን ለዚህ ሰው 15 ዓመት አይደለም ሌላም እድሜ ጨምሬለት ለቤቴ መቆሸሽና ለተኩላዎች መናኸሪያ እንዲሆን ምክንያት አላደርገውም ዳግመኛ ይህንን ስህተት አላደርግም ይለኛል እግዚአብሔር ጌታ ሆይ ባክ ጌታ ሆይ ለመጥፋቱ ምክንያት የሆነውን መኪናውን ተቀውኝ ህይወቱን ጌታ ሆይ አድነው አዎ ባካስ ሰደው ባይሆን መኪናውን መጥፊያ ሆኖ አድና ጌታ ሆይ ተቀው ህይወቱን አትወሰድበት ኢየሱስን ጸልይ ምነው ወንጌላው ደስ አለ ሌላው ስለሌላው ሸክም ተሸክሞ ሲጸልይ አንተ ዝም ብለህ ታይናለህ ለፈሳቢ እንዴት ቁጭ ብለህ ዝም ብለህ ትታዘበናለህ እኔ በጸሎታችሁ አስቡኝ ጸልዩልኝ እባካችሁ ቶሎ ፍርድን ማላገኝ ከሆነ በእንደዚህ አይነት ሁኔታ ለመኖር በጣም ይከብደኛል ጌታ ታማኝ ነው አይዞሽ እሺ አደራ ጸልዩልኝ እንጸልያለን ደግሞ አይዞሽ አይዞሽ ለወንድማችን ሸክም ተሳንቶን ስንጸልይ አጥ እንደ ታዛቢ ዝብል እንግዲህ እኔ ማረክ ሰው በገባይ ነገር ነው በጸለይም ያለብኝ በገባይ ነገር ነው በትክክለኛ በሆነ መስመር ጸልያለሁ ማቀስም ካለብኝ በትክክለኛው ነገር አነክሳለሁ ደግሞ እንደ እግዚአብሔር ሰው ኮ ብናየው ኮ ማንንም ሰው የመሰረተው መሰረት የሚመሰረተው በክርስቶስ ላይ ከሆነ መሰረቱ የሚታየው ምናልባት በወርቅ ቢሆን በብር ቢሆን በከበረም ድንጋይ ቢሆን በሳር ቢሆን በአገዳም ቢሆን በእንጨት ስራው የተሰወረ ነገር ይገለጣል እሳት ይፈትነዋል ገለባም ከሆነ እሳት ይፈትነዋል ወርቅም ከሆነ እያበራ ይሄዳል አሮንና ማርያም በሙሴ ላይ ባጉረመረሙ ጊዜ እግዚአብሔር በደመና ወርዶ በድንኳን ባናገራቸው ጊዜ ተናገረው ነገር አለ እነሱ ግን እንደዚህ ያሉት እኮ እግዚአብሔር በእኛ አልተናገረም እግዚአብሔር በእኛ ይናገራል አሉ እግዚአብሔር ግን ያን ድምጻቸውን ሰምቶ እንደዚህ ያላቸው በአገሩ ላይ ነብይ ቢሆን በራእይ ወይንም ደግሞ በህል እገለጠለታል ሙሴን ግን አፍ ለአፍ ያነጋገርኩትን ይሄንን ባሪያዬን በድፍረት መናገራቸው የሚገርማችሁ ነገር በድፍረት ከመናገራቸው የተነሳ እግዚአብሔር ሐሳብ ዘገየ 7 ቀን ከመንገዳቸው ላይ ዘገየው ማርያምም በልብስ ተመታች እንዴ ሊያስከትል የሚችለው እኮ ጉዳይ ሊሆን ይችላል እንዴ ሐሳብን ስንሰጥቆ ዝም ብለን በስጋችን ውዝዋዜ ተነስተን ምንናገረው በመንፈስ ምንናገረው እንጂ ትንቢትስ ቢሆን ብድግ ብለን ምንናገረው ከሰማነው ነገር ተነስተን ነው ምንናገረው እሷ ካመጣችው ሐሳብ ተነስተን ነው ምንናገረው እንዴት ነው ምትናገረው ካንዳ ከልቀልኩ ማይጠበቅ ንግግር ኮ ነው የምትናገረው ለአንድ ሰው መስመሩን ለሳተ ሰው ተከራክረህ የእግዚአብሔር ነብይን ላይ መናገር ተገቢ ነው እንዴ አንተ የተናገርከ በማርያም ላይ የመጣው ደምጽ ኮ በራስህ ሊመጣ ይችላል የእግዚአብሔርን ባሪያ ኮ ነው ያንቋሽሽከው ነው እይታው ደሞ ያልሰማ እንዳይመስልህ እንዳቀመሰን አውቃለሁ ባለፈው ዛ ለማንም የሚባል ስጋ ቤት ቁርጥ ታይታችኋል ቁርጥ የቆረጥከው እና አሁን እዚህ ሐሳብን እየቆረጥከ ያለው መጽሐፍ ቅዱስ ይናገር ምስኩን ነው በዋዘኞች ወንበር ያተቀመጠ በክፎች ምክር ያልሄደ ኃጢአተኛ በፊቱ የተናቀ ይላል አንተ ግን ስለበደለኛ ሰው ትከራከራለህ ስማ አሁን አንተ ስለበላህና ስለጠጣህ ለአንድ ግለሰብ እንዴት ትከራከራለህ እግዚአብሔር ለሾመ የእግዚአብሔር ባሪያ ደግሞ ድንጋይ እግዚአብሔር ይከራከራል እግዚአብሔር ጥልቅና ይቆምልህ ነገር ማስተያየታችን ጠቢባንን ተነኝን እናጥራለን ራሳችንን ማንጻሳይቻለን የሌላውን ጎድፍና ያለን በእውነት አሳድግን ጌታ ሆይ በፍቅር በከንቱ መታበያችን ይቅር በእውነት አሳድግን ጌታ ሆይ በፍቅር ፓስተር ለምን ነበር የፈለጋችሁ?
የፈለግንሽ አንዳንድ የተፈጠሩ ችግሮች ስላሉ በነሱ ችግሮች ላይ ለመወያየት ነው። ባለ ጉዳይ ዋሷ ናት። ስፋት ጀምርልሻለች። እምሽ የኔት ምትረጃቸው ቤተሰቦች፣ ጓደኞች፣ ምናም ችግረኞች ዘመዶች ይሉሽ? እንዴት ማለት? ወይም መኪና የሚከራይሽ አትሽ? መኪናም ተከራየሽ ይለው? መኪና እኮ ብታከራይ ላንቺም ገበያ ያስገኝልሻል፣ ኑሮሽን ይለውጣል። ይሄንን ግን አስተውሻ? ስለምን እንደምታወሪ አልገባኝም። እምልሽ የጎብ ከባለቤቴ ጋር በአንቺ ምክንያት ነው እየተጣላን ያለ ነው። በኔ? አዎ በአንቺ ምክንያት። መኪና ሰጠሽው? ምን ማለት ነው ለኔ ባለቤት አንቺ መኪና መስጠት? እኔ ከእግዚአብሔር ስራ ነው። እኔ ቤተክርስቲያን ትገልገልበት ከኔ ጥቅም ይልቅ የእግዚአብሔር ቤት ይሰራ በሚል ነው። እኔ በቅንነት ነው የሄድኩት። ዋክሽኔት በዚህ መልኩ አትረጂ። ማለቀው ነገር ካለ ሰውቂ። ኧረ የኔ እህት እኔ ምንም ማቀው ነገር የለም። እንዴት ነው ማታቂው? ምን ማለት ነው እሺ? ለሰው ባል መኪና መስጠት ምን ማለት ነው? ምን ነው እሱ ላይ ተጠብቃሽ? እኔ አንቺ በምትይው መንገድ አይደለም የሄድኩት። ዋክሽኔት ይከፈል። ሌላ መኪና የሚፈልግ አገልግሎት የለም? የእሱ አገልግሎት ምን ከሌለ የተለየ እንዴ? እኔ እኮ ትዳሬን አጣሁ። ይሄ መኪና ከመምጣቱ በፊት እኔ እና እሱ በፍቅር ነበር የምንኖረው። አሁን ግን አብት መጣ፣ መኪና መጣ፣ ሴቶች ይዞ ይዞራል እንዴ? በየቦታ ይታያል። ትዳሩን እርግፍ አድርጎታል። መጣ፣ አሳወቁኝ፣ ለቤተክርስቲያን መሪዎች ተናገርኩኝ፣ መፍትሄ ግን አላገኘሁም። ስለዚህ እባክሽን እመቤት ከራሴ ላይ ወረጅልኝ። እኔ እኮ ለቤተክርስቲያን አገልግሎት ነው የሰጠሁት። ባለቤት ስለሆነ እባክሽን እመቤት አዳምጪ። መኪናውን አልቤርጎ አድርጎታል። እንዴት ነው ተፈጠረች? እንዴት እንጂ እንደዚህ ስትል ማለትሽ ነው? ሌሎቹ አገልጋይ አይደሉም እንዴ? ከሱ የበለጠ ለቤቱ ስራ ደፋ ቀና የሚሉት ስንት አገልጋዮች እያሉ ለሱ መስጠትሽ ምን ማለት ነው? እነሱ ሳይገባቸው እሱም ሰባኪ እሱም ሰባኪ እሱም ቤተክርስቲያን ይውላል እሱም ቤተክርስቲያን ይውላሉ እሱም እየተጠራ አገልግሏል እሱም እየተጠራ አገልግሏል። ምን ለምን ትለያለሽ? ይሄኮ ሌላ ነገር እንዳለሽ አስተዋል። በዚህ ጌታ ይባርክሽ። ይሄ ሐሳብ ከራስሽ ከስጋ ያለ የእግዚአብሔር መንፈስ ሊገለጽልሽ እግዚአብሔር ይባርክሽ። ያው እህቴ አንድ ነገር እንድታውቅ ይፈልጋል። ወንጌል እንዲሁ ዝም ብሎ ዳዴ ብሎ የመጣ አይደለም። እውነት ነው። ጌታ ይባርካት እህቴ ማለት ቅድም ምን ብላለች? ሌሎች አገልጋዮች የሉም ወይ ብላለች። አዎ ማየት ተሳናችኋ? ለነገሩ እንኳን አልሰጣችሁም። ትናንትና ነገረ ቦረና ጫካ ላይ ከእንስሳ ጋር ከአንበሳ ጋር ተላልቀን ማንም አልጸለየልንም። ማንም ያዳነን እግዚአብሔር ጣልቃ ገብቶ ነው እዚህ የደረስነው። ልክ ነው። እግዚአብሔር በክንዱ አድኖ ነው እዚህ ያደረስነው። ዝም ብሎ አልመጣም። ወንጌል እናንተ ራእይ ማትከተሉ የእግዚአብሔርን መንፈስ ማትከተሉ ስጋን እያያችሁ ማረው ምልክቶችን እያያችሁ ንብረት እያነሳችሁ ስጡ። እግዚአብሔር ግን የመለየ እሳቱን ያመጣል። ስንዴ ከእንክርዳዱ እንዲሁ ተደባልቆ አይኖርም። የሚለይበት እሳት ያመጣል። ጊዜው አሁን ነው። ሰሚ እንደሆነ ስሚ። ምን ልታይ መጣሽ? እኔ እኮ ግራ ገባኝ። እዚህ ይሄ ነገር ምን ማድረግ እንዳለብኝ በጣም ተጨነቅኩ። እንጸልይ እስኪ። ሁላችንም እንጸልይ። ጌታዊ እኔ ምን ላለው እንግዲህ ጌታዊ እኔ ለምልክት ቆም ያለው አንተ እንደውም ድንቅ ተናገር ጌታዊ እባክህ ለዝች ነፍስ ድምፅህን አሰማት ጌታዊ እኔ ባሪያ ለምልክት ቆም ያለው ተጠቀምብኝ አዎ በዚህ በሸክላ ዕቃ አንተ አልፈ እንድትናገር ለምናል ጌታ እንደዚህ የሚል ቃል ይሰጠኛል ምን ልታዩ ወደ ምድረ በዳ ወጣችሁ? ምን ልታዩ? ንፋስ የሚወዘውዘውን ሸምበቆ ነው ወይስ ምን? ይህንን ቃል ይሰጠኛል። በብዙ በረከት ባረኩሽ። አንቺ ግን እንሆ ቀድሞ የነበርሽበትን እንሆ ኑሮ ረሳሽ። ታስታውሻለሽ ልጄ፣ ከዛ ከእንቁላል ነጋዴነት አውጥቼ ለዚህ እንዳበቃውሽ እንዴት ትረሻለሽ? ይልሻል ሁሉን የሚችል አምላክ። ጌታዊ ጠላትሽ ጊዜ ያለ እንቁላል ያገባ ስንት ጊዜ ተጋ። እኔ ግን አይሆንም ብዬ ከለከልኩኝ። ዶሮ ጫጭቶቿን እንደምትሰበስብ እንዲሁ እንቁላሎችሽን ጠበቅኩኝ። እግዚአብሔር እንዲልሽ ልጅ ልጅ ሆይ
የሰጠውሽን በረከት በሬዎች መካከል ጣልሽብኝ። ለኔ በማይታዘዝ አመፀኛ ሰው ፊት ወስደሽ ሰጠሽብኝ ይልሻል። ጌታዬ ሰሜን አንቺ ልጅ ነግርሻለሁኝ፣ በመጨረሻው ዘመን እናንተን የሚገሉ እኔ የሚያገለግሉ የሚመስልበት ቀን ይመጣል ተብሎ በቃሉ እንደተጻፈ በሰጠውሽ በረከት ለእኔ የማይታዘዝ በገዛ ፈቃዱ ትዳሩን አፍርሶ ለሚፋንን ሰው ትውልድ እያስገደልሽበት ነው እና ተመለሽ ንስሐ ግቢ ይልሻል። ለምን ይልሻል እኮ ለምን? የኔ ውለታ በዚህ ነው የሚመለሰው ይልሻል። ጌታዬ ብቻ ነው ክሪ ጌታዬ ያልክኝ ብያለሁ። በቃ እኔ ምንም ማለት በቃ ከፊት ይችልኛች ሴት እኔ ምንም ምለው ነገር የለም ከዚህ በላይ ጌታዬ ወርክን አትደረስልኝ። አሁን ተሰብስበን እንደዚህና እንደዛ የምንልበት ሰዓት ላይ አይደለንም። ይሄ የአሪዮስ ፋጎስ መንፈስ በቤተክርስቲያን ውስጥ እንዲሰራ አንፈቅድም። ምክንያቱም በአሪዮስ ፋጎስ አካባቢ ላይ ሰዎች አዲስ ነገር ፈልገው ይሰበሰቡ ነበር ይላል ሎሬ። በቃ ለሌላ ለምንም ህይወት ላለው ነገር ሲያል ሎሬ ወገኖች ሎሬ ባንሰበሰብ ጥሩ ነው። ህይወት ላለው ነገር ወገኖች ልሰበሰብ እሱ ይሻላል። ስለዚህ ጸልየን እግዚአብሔር የሚለውን ነገር ተናግረናል። ከዚህ በላይ የሚለውን ነገር ካለ እንነግርሻለን። እና አይዟችሁ ያው እንግዲህ ባለፈው ጊዜ ቤቶች እንከራያለን። እሺ ቅዱሳኖች እኮ በጣም ጥሩ ነገር አላችሁ አሁን ለእናንተ። እሺ አገልግሎቱን በጣም ኦኬ። ወይዘሮ ሶስና ምን ልታደርግ መጣች? ባዶ ሜዳ ላይ ወይዘሮ ሶስና ደናልሽ? ወይዘሮ ሶስና አትበለ። እኔ እኮ መኪናውን የሰጠው የእግዚአብሔር ስራ አገልግሎት እንድትገለገልበት ብዬ ነው እንጂ የማንንም ጋለሞታ ይዘህ እንድትሽከረከርበት አይደለም። እንዴ ጋለሞታ? እንዴ ማን ነው ግን ጋለሞታ? እንጃልሽ እኔ ምን አቀንሻለሁ። ስለ ጋለሞታማ እሱን ጠይቁ፣ ከኔ ይበልጥቃሉ ቆታል። ምንም አብራፍቶ ይነግርሻል። አረ ተይ ትልቅ ሰው አይደለሽ እንዴ? እኛ እኮ ካንቺ በጣም ብዙ ነገር መማር እንችላለን። እንደዚህ ይባላል አይባልም? ሆነ ተርበከሽ ተለቅሽ ነኝ እንዴ? በ14 አመትሽ ሁሉን ነገር ጨረሰሽ ጥሩ ኮማሪ ትሆንሽ። እኔ አሁን ካንቺ ጋር አይደለም ንግግሬ። አንተ ልቀቅና መኪና ይውረድልኝ። እሺ እኔ ማንንም ይዘህ እንድትዞርበት መቼ እንተናገርሽ? የአንቺ ቦርሳ እኔ ጋር ማስታወሻ እንዲቀመጥልሽ ትፈልጊያለሽ? ከኔ ጋር እግዚአብሔርን እስከዚህ ሰዓት ድረስ ስላገለገልሽ እግዚአብሔር ይባርክ። ሚስቱን ገሎ ሌላ ማዳን ቲያትር አይመስልህም? ሄደህ ይሄንን ብሔራዊ ቲያትር አስገምግም። እኔ የመጣሁበት ስፍራ ከጎዳና ተዳዳሪነት ነው እና እግዚአብሔር ከዛ ውስጥ ነው ያወጣኝ። መጀመሪያ የምኖረው ህይወት እንደፈለገ ነው የምኖረው። ቀን እዞራለሁ ከወንዶች ጋር፣ እንደገና ሌሊትም እዞራለሁ። ንግግራቸው ሁሉ ቁጭ እንደሱ። የእግዚአብሔር ቤት ያሳርፋል ብሎ ነው ያመጣን እሱ። እናንተ ደግሞ ከዚህ ወዴት ሂዱ ትሉናላችሁ? ሁላችሁም ተደርሱባችሁ። አሁን ቀጥረሽ ይንግብ ይለቀቅ። ወደ ማን እንሄዳለን? ወዴት እንሂድ? ወደ ማን እንሂድ? እያንዳንዳችሁ ክፉ እንዳይሆንባችሁ። አረ ቀጥረሽ የእግዚአብሔርን ቤት እያቆሸሽ። እሺ እግዚአብሔር ይባርካችሁ፣ እግዚአብሔር ይገስጻችሁ። አብያን ተከለው ድሮም ይነቀላል። እዚህ የእግዚአብሔር መንፈስ የራቀው ቤት አልገባም። ቤተክርስቲያን የላከችኝ ለአንድ ነገር ነው። ሚስቱን ፈቷል የሚል ወሬ ሰምቼ ነው የመጣሁት። ለመሆኑ ሚስትን ፈታሃል? አዎ እውነት ነው። አንተ ነህ የፈታሃት ወይስ እሷ ነች የፈታች? እኔ ነኝ የፈታሁት። ኢየሱስ ለምን? አየሽ እኔና እሷ ክርስቲያኖች ነን። በአካባቢው ላይ ጌታን የማያውቁ ሰዎች እንኳን
ይሄ ቤት የቅዱሳን ቤት እንደሆነ ያቃሉ። በጸሎት በዝማሬ ይታወቃል። ከቅርብ ቀናት በኋላ ግን የኔና ያሷ የለት ተለት ስራ ጭቅጭቅና ሁከት ሆነ። በዚህ የተነሳ ንጹህ የሆነችውን ቤተክርስቲያንን ከመናሰደድ ሌሎች ቅዱሳኖች ከመሰናከሉ ብለን ባለመስማማት ተስማምተን ተለያይተን። እንዴት የቃሉን ሰይፍ አንስተህ ቃሉን ተወጋዋለህ? ሌላው ጥቅስ የተሸኘው የታስቀመጥከው ኤፌሶን 5 ምንድነው የሚለው? ክርስቶስ ቤተክርስቲያንን እንደወደዳት የፊት መጨማደድ እንዳይኖርባት ያለነውርና ያለነቀፋ እንድትሆን ራሱን እስከመስጠት ድረስ እንደወደዳት እናንተ ባሎች ሆይ እንደዚሁ ሚስቶቻችሁን ውደዱ ተብሎ ነው የተጻፈው። ልክ ነው። ሚስቴን ወዳታለሁ። ስለምወዳትም ነው የፈተዋት። እሷ ተሰደበች ወይ እኔ ተሰደብኩ ማለት በተዘዋዋሪ ቤተክርስቲያን ተሰደበ። ስለዚህ ትዳራችንን መስዋዕት ማድረጉ ቀለለ። የእግዚአብሔር ስም ከማሰደብ ወደ ኋላ ልክ እንዳይሆንስ ቢሆን አንገት መድፋታችን መዋረዳችን ቀረ? ግዴለም፣ እግዚአብሔር ስለ ስሙ ይፈርዳል። ፍርድ በደጅ ሰላም ነሽ? ትራስታ ከፈይ መተኛስ ብቻዬን መምግብ ማለት ለኔ በጣም ይውስጥ ሀዘን ነው ሆንብኝ። እና ይሄ ነገር በቃ መቆጣጠር ስላልቻልኩኝ አንድ ውሳኔ ወስኛለሁ። ማለት ብቻዬን ከሱ ጋር ምን ፈልጋለሁ ግን አልፈልግሽም አለኝ እሱ። እኔ ፈልጋለሁ አልፈልግሽም ብሎ ፈታኝ እሱ። እኔ ምን ላድርግ? ስለዚህ አሁን ላገባው ወስኛለሁ። እኔ ደግሞ በዚህ እድሜ እንደዚህ ሆኜ ብቻዬን መኖር መቅረት አልፈልግም። መውለድ እፈልጋለሁ። ሴት ነኝ። ሴት ደግሞ ልጅ ሆና ደግሞ እድሜዋ ዝም ብሎ ሲገፋ መውለድ ሳትችል ስትቀር ምን ያህል ሀዘን እንደሆነ ልነግራችሁ አልችልም። ይሄ እናንተ የምታውቁት ባለትዳር ናችሁ። ምን ያህል ቤታችሁ ውስጥ ይሄ ነገር ባዶነትን እንደሚፈጥር ታውቃላችሁ። እኔ መውለድ እፈልጋለሁ። ብቻዬን እንደዚህ ሆኜ መሞት አልፈልግም። ስለዚህ ሳልወድ በግዴ የወሰንኩት ውሳኔ ነው፣ ላገባ ነው። እና ያው እንደ ፓስተር እንደ አገልጋይነታችሁ አብራችሁኝ ብዙ ነገር አሳልፋችኋልና ጋብቻዬ ላይ ብትገኙልኝ በጣም ደስ ይለኛል። እና ይሄንን ግብዣ ላቀርብ ነው የመጣሁት። እሱ አልፈልግም ብሎ እንደፈታሽ ያው እናውቃለን። ያው የምትያቸው ነገሮችም የኛም ልብ የሚነኩ ነገሮች ናቸው። ቀደም ብሎም በጌታ ከመሆናችሁ በፊት ነው የእናንተ ግንኙነትና ጋብቻ። ስለዚህ አንቺም እንደምትገነዘቢው በመድረክ በጉባኤ ፊት ማጋባት ይከብደናል። ምንድነው ዘመናዊ አገልግሎት እኮ አረጋችሁት ቤት ለቤት እዛው እንደለመድሽው ከሌሎቹ ጋር እየተጠራራችሁ አትገለገሉም እንዴ? እኛ እኮ እግዚአብሔር መንፈስ ያረፈብን አገልጋዮች ነን። ቤተክርስቲያን አለ፣ ጌታም ይሰራበት ቦታ። እዛት መጭም እንዴ? ምንድነው ቤት ለቤት የምታንከራተችኝ እንደ ጠንቋይ? ፓስተር ቤተክርስቲያን መጥቼ ነበር ለአገልግሎት ወጥተሃል ስላሉኝ ነው። በቀደም ለታ ለቤት ኮዳ ሲጸልይ በጣም ልቤ ፈራ። ለምን አትጨነቂ? ለምን አይጨንቅሽም? ይኸው ሰዎች እኮ መንፈስ ቅዱስን ሳያደምጡ ሲቀሩ የእግዚአብሔር ጸጋ ሲርቃቸው ይኸው ነው፣ ይጨነቃሉ፣ እንቅልፍ ያጣሉ፣ ይበረግጋሉ። ኮሽ ባለቁጥር እየደነገጡ መኖር ነው። ሰው ሞተ ሲባል እነሱ በማግስቱ የሚሞቱ ይመስላቸዋል። ስንት ችግር አለ ገና እግዚአብሔርን አለማድመጥ። ይኸው ነው ችግሩ። በጠዋት ነው የእግዚአብሔርን ሰዎች መለየት። የት ነበርሽ? እባክህን እኔ አንዴ ለእግዚአብሔር ቤት ስራ ሰጥቼዋለሁ። ከዚህ በኋላ የኔ ላረገው አይገባም። ደግሞ እኔ እርም ነው የሚሆንብኝ። አንዴ ለእግዚአብሔር የሰጠሁትን ነገር መልሼ አልወስደውም። እባክህ ፓስተር፣ አንተ ውሰድና የእግዚአብሔርን ስራ ስለምትሰራ ተገልገልበት። ስሚ፣ እኔ አሁን ይሄን ካስላልሽ ልቤ የሚቀልጥ እንዳይመስልሽ እንደ አንዳንድ አገልጋይ ተብዬዎች። እኔ እወስደዋለሁ፣ ግን ሞኝ ብንሆን ለጌታ ነው። መኪና ተሰጠ ብዬ ደግሞ ሃሌሉያ ምስጋና ቀን ከፍት እንዳይመስልሽ። እናውቃለን ደግሞ ብዙ አገልጋዮች ማቆሚያ ስታጡ ሞተር እደሳ ሲፈልግባችሁ ኩርኩር እያለ ሲያስቸግራችሁ ነው ለአገልጋዮች የባረካችሁ ይመስል የምትሰጧቸው። ስንት አገልጋይ ነው በየቦታው አገልግሎት ትቶ መኪና እየገፋ ለአበላም ሆኖ ክንዱ እስኪዝ የሚውለው? እንደዛ ቢሆን ቢነገርኩሽ እወስደዋለሁ፣ እነዳዋለሁ፣ ነዳጅ ቢበላብኝ አንድ ቦታ አቆማለሁ። ግን ጸልዬ በጌታ ፊት እኔ አገልግሎት የሚዋጋኝ ከሆነ እመልስልሻለሁ። ይኸው እንጂ ዝም ብዬ ደሳ ላይ ብዬ ሃሌሉያ እያልኩ መዘምር እንዳይመስልሽ። ለማንኛውም ጌታ ይባርክሽ። Thank you.
እግዚአብሔር ይመስገን። ጌታ ይባረክ። ቆይ ቆይ መልሼ ደውላለሁ ቆይ ታንዲ። ምን ነው አንተ? ምን ነው? አገልጋይ አይደለህ እንዴ? እንዴት እንዲህ ሰው ታያለ? ጥሩ ነው እንዴ እግዚአብሔር አገልጋዮችን እንደዚህ ማየት? ሚስቴ እንደሆነ ነው አይደለም ያፈታው? ራስነ በቃሽኝ አልፈልግሽም ብለ ይፈታሃት። መጽሐፉ ሚለው ላለው ይጨመርለታል ለሌለው ደግሞ ያው ያለው የሚመስለው ይወሰድበታል ነው ሚለው። ትንሽ አስቸገረኝ እኮ እንትን አለ ማለት ነው። አዎ ማለት ትንሽ ይሄን ሴፍቲ ነገር ይፈልጋል። አ መንገዱም ለነገሩ ቤቴ ስለ ራቅ ስለሚል እንዳላስቸገረ ችግር የለም አክሳለሁ። አረ ራቅ አረዳለሁ ችግር የለም። ትንሽ እዛ ጋር የገደሉ ጋር እየገፋው ስመጣ ትንሽ እጄ ይዛለ። አይዞ ለመሆኑ ምን ነው የሚያምን? ምንድን ነው የሚያምን? ትንሽ እንደ ብርድ ነገር ሸምቆ እና እግሬ ታሰረ። ያው አንድ 6 ወር ሆነኝ አሁን ያው አልንቀሳቀስ ራሴ ከቻልኩ እንዳለው። ይሄንንም ሰዎች ነው የሰጡ። አይ ይሄ ለነገር እኮ ቀላል ነገር ነው። ይሄ የስጋ ፈውስ ትልቁ ነገር የነፍስ መዳን ነው። ለመሆኑ ጌታ ኢየሱስ ክርስቶስን ታውቀዋለህ? ኢየሱስን ታውቀዋለህ ነው ያልከኝ? እንደዚህ እኮ በሽተኛ ያደረገኝ እንደዚህ አስሮ ያስቀመጠኝ እንደዚህ ጎስቋላ አድርጎ እንደዚህ በሽተኛ አድርጎ ያስቀመጠኝ ኢየሱስ ነው ራሱ። ጌታ ኢየሱስ ክርስቶስማ እንደዚህ ያደርግም። ጌታ ኢየሱስ ክርስቶስ የጠፉትን ሊፈልግ ኃጢያተኛውን ወደ መጀመሪያው ክብር ሊያመጣ እንጂ የመጣው ሰውን በሽተኛ ለማድረግ አላመጣም። ይኸውልህ የሚስቴን ቃል ስላልሰማ የሚስቴን ቃል በሰማ ኖሮ እንደዚህ ሽባ አልሆንም ነበር። አሃ ሚስቴ እግዚአብሔርን ቃል ታውቅ ነበር? እኔ እንግዲህ ምስት ብዙ ጊዜ እግዚአብሔርን ቃል ነግራህ አልሰማ ብለህ ነው። እግዚአብሔር ሊገስጽ መምጫ ሊያደርግልህ ነው። መጽሐፍ ቅዱስ ራሱ ምን እንደሚጠቀለ ልጄ ሆይ የእግዚአብሔርን ተግሳጽ አትናቅ፣ በገሰጸህም ጊዜ አትንበረር፣ እርሱ የሚወዳቸውን ይገስጻቸዋልና ይላል። ስለዚህ እግዚአብሔር መገሰጫ መንገድ አድርጎ ሊሆን ይችላል። በሚስትና በባል መካከል ብዙ ጊዜ አለመግባባት ሲኖር አንዳንድ ክስተቶች ይከሰታሉ። እነዚህ ክስተቶች ምንድናቸው? ጸሎታችሁ እንዳይከለከል በአንድ ሐሳብ ጸልዩ ይላል። ስለዚህ ይሄን ቃል አልሰማ ስትል አንተም በራስህ መንገድ ስትሄድ ሰይጣን ክፍተት አግኝቶ ይሆናል አታክ ያደረገ። አሁንም ደግሞ ምነግርህ ነገር ሌላው ነገር ሁሉ ቀላል ነው። አሁንም ተስፋ አለ። ፈቃደኛ ከሆንክ ልጸልይልህ እችላለሁ፣ በእግዚአብሔር ፊት ላቀርብህ እችላለሁ። አንተ ንስሐ ግባ፣ ከእግዚአብሔር ጋር ተስማማ። እግዚአብሔር ከዚህ በኋላ ያለውን ህይወት ሊያስተካክልልህ ይችላል። መጽሐፍ ቅዱስ አሁንም ከሱ ጋር ተስማማ ነው። ሰላም ይኑር፣ በዛም በጎነትን ታገኛለህ። ከእግዚአብሔር ጋር ከተጣላ ሁሉንም ካንተ ጋር ነው የሚጣላው። እሺ ልሽ ያንተ ፈቃደኝነት ምን ጋር ይጣላል? እሺ ሱሌና ቃል ነው። እግዚአብሔር ይስጥ፣ እግዚአብሔር ይስጥ። ወንጌል ማገልገያ ነው፣ የትዳር ማፍረሻ ቦታ አይደለም። እኛ ዓለም ገና በረሃ እየዞርን ወንጌልን ያሰበክነው የተንከራተትነው ውጣ ወረድ ያየነው እኮ የእግዚአብሔርን ቃል ለመስበክ ነው። እናንተ ምን ይመስላሉ? የከተማ አውሬ ሁላ ሂዱ። ከዚህ ተለውጠናል እኮ እኛ እንደ ድሮ እኮ አይደለም። ምናችሁም አልተለወጠም። እኔ አይታየኝም ለውጣችሁ። የምን ለውጥ ነው? አንቺ ሐናንያና ሰጲራም ተለውጠናል፣ ጌታን እንከተላለን ብለው ነበር። ግን ያቺ የማትሸወደው የእግዚአብሔር ቃል ምን ጥር አርጋ ለየቻቸው። አሁንም እያንዳንድሽ የእግዚአብሔር መንፈስ መንጥሮ አሳይቶናል። ስለዚህ ቀጥም። አዎ እኔ እንዲያውም ጌታ የሚያሳየኝ ነገር አለ። ይገርማል ፓስተር፣ መጋዛ ያለው በመንፈስ ምንድነው ስም ጌታን እንደዚህ ያለ የብዙዎችን ትዳር የገዘገዙ ናቸው እነዚህ ያለ። በእውነቴ ነው። አዎ የብዙዎቹን ጸጋ ገዝግዛቸዋል። እናንተ አንተ ቆይ፣ ከዚህ በፊት ሰራዊት ይታየኛል ህዝብ ያረጋቸዋል ጌታ ትተናናል I don't know.
እኮ እኛ ብዙ ተስማምተናል ብለን ነው ያካል ተቀበሉልን በቃ አትዘኑ ምን መሰላችሁ በቃ እግዚአብሔር መልካም ነገር ያደርጋል ግን ተመልሳችሁ ወደዛኛው አይነ ስራ እንዳትሄዱ እሺ እኔ ገንዘብ አፈላልጋለሁ አሁን ግን ለጊዜው ይሁንላችሁ ምንም አይነ ነገር እንትን እንዳትሉ በቃ ይሁን ይሄንን ወርቅ እንትን በሉና እንኮ ይሄን ሸጣችሁ ስሙኝ አዳምጡኝ ለተከራይታችሁ አጥብቁኝ እሺ እግዚአብሔር ለእናንተ የሚያደርገውን ነገር አታውቁም እሺ ግድ የለም በቃ ሂዱ ሂዱ በቃ እኔ ግድ የለም መጣለሁ ደውሉልኝ እሺ ሂዱ ሸጡ በቃ እኔ ሌላ ነገር እንትን እላለሁ እኛ የገባን እውነት አለ ግድ የለም ስራንም ግድ የለም አይዟችሁ በቃ ሂዱ ሂዱ ታው እንጂ እግዚአብሔር ህዝቦች ለምንድን ነው ሰላሜን የምታውቁት? በቃ እኔ እኮ በፋታ ከሚስቴ ጋር ነው የተፋታሁት። ምን በወጣትና ነው ቤተክርስቲያን በእኔ ምክንያት የምትሰደቡ? በቃ እሺ አላገለግልም። ምኑን ያሰናከልኩት እንዴ? ሰው እንደማንኛውም ሰው ከሚስቱ ጋር ይጣላል አለ መስማማት ተፈጥሯል። በቃ ለጊዜው ተለያይተናል የሁለታችንም የጌታን ፊት እንፈልጋለን በቃ። ወይኔ ጌታ ሆይ ምን ጉድ ነው? አይለም ደና ነው እኮ ተሽሎታል እኮ ከበፊቱ ትንሽ አገልግሎት ምን ተሻለው ነው ባለፈው እንዳየው እንደብሶበታል አረ አልባሰበትም ደና ነው እንዴት ይብትካን ለምን ደግሞ ሚስተን ይፈታል ልጄ ደግሞ ሚስተን ይፈታል አሉ ዳን ብለዚህ ጊዜ ካልሆነ ምን ዋጋ አለው ሚስ ለሷ እንዲመቻት ብዬ ነው ይፈታዋል አይ ይሄን ታስተምነህ ነበር በቃ ዘቀስ በላይ አረ በቃ እኔ ዋናው ነገር ያው ባለፈው እንደነገርኩ ቤቱን ፈልጋለሁ ምክንያቱም ከውጭ የሚመጡ ሰዎች እየጠበቁ ነው የሰጠው ጊዜ ደግሞ ያለቀ ነው እንዴት ያደረጋችሁ ነው እንዴት የቡትካን ታንጂ እንዴ በዚህ ሰዓት እንዴት እንደዚህ አይነት ነገር ይወራል አሁን በዚህ ሰዓት እንዴት ታሞ የት ነው ይጂዮስ ምገባው እንዴ እኔ ምንም ማድረግ እኮ አልችልም ቀን እኮ አልቋል ምን ማለት ነው እንዴ እዚህ የቡትካን አሁን በዚህ ሰዓት እንዴት ታው በሽተኛ ይጂዮ የትስ ገባለው እንዴ ምን ማለት ነው እንዴዚህ አይነት ግርግር አልፈልግም ስሚ እንዴ ነገ ደግሞ አሁን ሚስቱን ፈቷል ደግሞ ሌላ አንተ ቆይ እንዴ አይነት ጭቅጭቅ አልፈልግም በቃ ምን ማነጋገርሽ ጉዳይ አለኝ እኔ አንዴ ምን ማለት ነው መጣው እሺ ቆይ ለመሆኑ እነዚያ ህዝቦች እንዴት ናቸው? ሰላም ደህና ናቸው? አሁን ደህና ናቸው?
በጣም ተቸገራቸው ያው የቀድሞ ስራ ጀመሩ ተመልሰው ወደዛ ሄዱ አዎ ጋሽ ሰማይት በቃ ምላቸውም ሰዋጡ የሚበሉት ምግብ ተቸገሩ የሚይዛቸውም ሰዋጡ በቃ አማራጭ የላቸው ማለት ብዙ ሞክር ያለው ግን በቃ ታላቁ ተልእኮ ምንም ተሰራ በተለይ ሰላም እኮ ጥሩ በወንጌል በተቀጣጠለችበት ሰዓት ነበር ያ ሁሉ ዋጋ ተከፍሎላቸው ጌታ ሆይ ያ ሁሉ በብርድ መጠበስ ነፍሳት ካላዳነን ምን ዋጋ ነው አይዞ አይዞ አሁን ለራስ ነው ማሰብ ያለብን እሺ አድነን እንደገና ለአውሬ ለበቀል ለበቀል ተኛ በተናቸው ከእንግዲህ እኮ ሰባት ጥፍ ነው የሚገባባቸው ተመልሰው ወደ ዝሙት አዳሪ ውስጥ ገቡ ለራስ ነው ማሰብ ያለብን ደግሞ ጌታ ሆይ ምን አለ ኧረ እባክህ ጌታ ሆይ እኔን ትተህ ለእነሱ እኮ አይዞህ እሺ ጋሽ ሰማያት በጣም በቃ አትዘን አሁን ማሰብ ያለብህ ለራስ ነው ራስህን ነው ማስተማመን ያለብህ እሺ በሽታ ነው ማስተማመን ያለብህ ምናልባት እኮ አንድ ቀን እግዚአብሔር እድሉን ሰጥቶ ከዳንክና ከተሻለ በኋላ ሄደህ እነሱንም ያሉበት ቦታ ድረስ መስከረ ነገር እንደገና የምታመጣባቸው ጊዜያቶች ደግሞ ቅርብ ናቸው ይሄን ነው ማሰብ ያለብህ እሺ ደግሞ ምግብ አፈላማ ማን ይሰራዋል ማን ቤት ውስጥ አለ አይዞኒ ከዚህ በኋላ እኔ ያለው የተቻለኝን ሁሉ አደርጋለሁ ሽንት ቤት ሞስተሃለሁ ከፈለክ ገላህና ጥባለሁ በቃ በምትፈልገው ነገር ላይ ሁሉ ብታዘኝ እኔ ከጎንህ ነኝ እሺ ቃል ገባላለሁ ልጄ አንቺ ራስሽ እኮ ችግር ላይ ነው ያለሽው አይ ችግር የለም ከኔ ችግር ያንተ ይበልጣል ስለዚህ እኔ ሁሉን ነገር ላደርግልህ ቃል ገባለሁና ቀድምም ይሄን ሰምቼ ዝም ብዬ ምግብ ይዤ ልመጣለሁ እኔ ምርቦኛል አብረን በላለን እሺ እሺ ቆይ ደዋላም ወይ እኔ ታጥቤ መጣሁ ገንዘብ ፍታገኝሽ ከሰላም ወሰርኩኝ ከሰላም ብሬ ለኝ ነበር ማጣጣም ይጀለ ከሷ ውስጥ ሰላም ስራ ጀመረች እንዴ ቀድም እኮ ነገር ያለው የድሮውን ስራ እኮ ጀመረች አላልኩ የድሮ ስራ እየሰራች ነው የድሮ ስራ ጀመረች አልኩ እኮ ቀድም አሰማኝ ምን ይበለው የድሮ ስራ ጀመረች አዎ የድሮ ስራ ሰርታ ነው ከሱ ባገኘችው ገንዘብ እንጀራ ምታበይ በዚያ ያዝክ ትሞታለህ ረባክ ተቀኝ ይቅር ምን ትፈለ ብትፈላ ይቅር በዚህ ነገር አል በቃ አንሽልኝ አንሽልኝ በቃ በቃ ያለው አንተ ኮንራድ ነውኮ ማስተማመን አልበላም እዚህ ላይ ብር ስላልነበረ እኮ አውቃለሁ አንቺ በቅንነት ነው ያረክሽ አልበላም አንቺ በቃ ያንቺ የሷን ስጋ እየመጣሽ ነው መታበኛንሽ ምን ችግር አለው ጋሽ ሰማት አንተ ግን በዚያ ቆመህ ትሞታለህ በቃ ታትኖራት አንጂት አንጂት በቃ ትላንትና ስጸየፈው ነበር ትላንት የሰበኩትን ስብከት ጌታ የሷ ስጋ ተሽጦ በስሙት ገበያ ላይ ውሎ ባደረ ገንዘብ ጌታ ሆይ እንጀራ መብላት ጀመርኩ አረ ጌታ ሆይ ጌታ ሆይ ብዙዎቹን እኮ ከዚህ ውጡን ነበር ጌታ እግዚአብሔር ምን ሰው ምን ነው እሱ ማታ ቢሆን ተዋደስ ላይ ሆና ሁሉን ቻዩ ጌታ እግዚአብሔር ከን ያዛ Yeah, I mean
Yeah, I'll call you. And that's in the mic. See, I've been calling.